ማለት በአማራ ክልልና በአዲስ አበባ ከተማ ህገ መንግስታዊ ስርዓቱን በህገ መንግስታዊ በሆነ መንገድ ለማፍረስ በተንቀሳቀስ መድረሱ ይታወቃል። በአማራ ክልል ውስጥ በተጠነሰሰው የህገ ወጥ እንቅስቃሴ በአማራ ክልል ከፍተኛ አመራሮች በህዝብ የተመረጡ በህዝብ የተከበሩና ለህዝብ በማገልገል ላይ ያሉ አመራሮች ላይ ጭካኔ የተሞላበት አደጋ ተፈጽሟል። በዚሁ ቀን በምሽቱ 3 ሰዓት አካባቢ በመከላከያ ከፍተኛ አመራር ላይም ተጨማሪ ጥቃት ተፈጽሟል። በጥቃቱ የመከላከያ የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ሰዓረ መኮንን በቅርብ ጊዜ ከመከላከያ አገልግሎታቸውን ጨርሰው ተሰናብተው የነበሩ የቅርብ ወዳጃቸው ሜጀር ጀነራል ገዛይ አበራ እሳቸውን ለመጠየቅ በቤታቸው በሄዱበት ሰዓት በአንድ የጥበቃ አባል ግድያ ተፈጽሞባቸዋል። ይሄ አደጋ እጅግ በጣም ዘግናኝና የዚህ አጋጣሚ ለመላው ቤተሰባቸው፣ ለወዳጆቻቸው እና ለመላው የኢትዮጵያ ሕዝብ መጽናናትን እንመኛለን። አደጋው የተፈጸመው ተራ በግለሰቦች ላይ የተሰነዘረ አደጋ አይደለም። የኢትዮጵያን ሕዝብ እርስ በርሱ ለማናከስ አንድነቱን የቆየ አንድነቱን ለማፍረስ በሰራዊቱም ውስጥ ጸንቶ የቆየውን አንድነት ለማፍረስና በዚህ አጋጣሚ በሀገር ላይ የመፍረስ አደጋን በማስከተል ያሰቡትን እኩይ ዓላማ የማሳካት እቅድ ይዘው ያደረጉት ተግባር ነው። ተግባሩ ያወግዘዋል፣ ሁሉም ሰራዊት ያወግዘዋል። ድርጊቱ እንደተፈጸመ ወዲያውኑ ጉዳዩ በቁጥጥር ስር ውሏል። በትላንትናው ምሽት ማለት ነው። በባህር ዳር አካባቢ ተከስቶ የነበረው አደጋም እንዲሁ በቁጥጥር ስር እየዋለ መሆኑን ቀደም ብሎ ተገልጿል። ይሄ ሁኔታ የሰራዊቱንና የህዝቡን የቆየ አንድነት በራዊቱ እርስ በርስ በብሔር እንዲናቆር ወይም በብሔር እርስ በርስ ትርምስ ውስጥ እንዲገባ በማድረግ በዚህ ሁኔታ ይፈጠራል ብለው ያሰቡትን እድል ለመጠቀምና ለማሳካት በማሰብ የተደረገ ቢሆንም ተራ ምኞት በፍጹም የሰራዊቱን ተጨባጭ ሁኔታም በጊዜያዊ ጥቅምና በግል ፍላጎት በመስከር የተነሳ ድርጊት ነው። ሰራዊታችን እንደዚህ አይነት አደጋዎች ሲያጋጥሙ ይሄ መጀመሪያ አይደለም። በዚህ አይነት የኃላፊነት ደረጃ እንዲህ አይነት አደጋ የደረሰበት እንኳ ባይሆንም በተለያየ ጊዜ በመሪዎች በየደረጃ ባሉ በመብላት ሰርጎ የመግባት እንቅስቃሴን እያጋጠመ በርካታ መሰናክሎችን እያለፈ የመጣ ሰራዊት ነው። ችግሮች ሲያጋጥሙ ጉዳዩን በብሔር የሚመለከት በአካባቢ የሚመለከት ሰራዊት አይደለም። በተለይም ጀነራል ሰዓረ መኮንን አገራችን የለውጥ እንቅስቃሴ ከጀመረች ጊዜ ጀምሮ ሰራዊቱ ሀገርና ሕዝብ ነው ያለው። ሀገርና ሕዝቡን ምን ጊዜም ጸንቶ ያገለግላል። ለብሔር አይቆምም፣ ለግለሰብ አይቆምም፣ ለአካባቢ አይቆምም የሚለውን መፈክር ይዘው ሰራዊቱን በዚህ ቀን ከሌት በመገንባት ላይ የነበሩ አመራር ናቸው። ስለዚህ ጥቃቱ በብሔር ማተራመስ ብቻ ሳይሆን መንግስትን ለማዳከም ከማሰብም ጭምር የተመረጠ ታርጌት መርጦ የተሰራ ተግባር ነው። ሁኔታው በአጭር ጊዜ ወዲያውኑ በቁጥጥር ስር የዋለ ነው። በጥበቃቸው አማካኝነት ነው ጉዳቱ የተፈጸመው። በሀገር ደረጃ ኮማንድ ፖስት ተደራጅቷል።
ትላንት ጀምሮ ኮማንድ ፖስት ተቆየው ጀነራል ሳዓረ መኮንንም ትላንት በባህር ዳር የተከሰተውን አደጋም ከተከሰተበት ጊዜ ጀምሮ እስከ ፍተህ ህይወታቸው ድረስ ስራውን እየመሩ ያለ በስራው ላይ ያሉ ነው ጉዳቱም የደረሰባቸው። መላው ሰራዊታችን አሁንም አንድነቱ የተጠበቀ ነው። ምናልባት ይሄ አደጋ በሰራዊት ውስጥ ስለ የሚሰማቸው ወገኖች ይኖራሉ። እዚህ ላይ በደንብ አጠንክሬ መግለጽ ፈልጋለሁ። ሰራዊቱ አሁንም አንድ ነው። አሁንም ሀገሩን ነው የሚጠብቀው። አሁንም ህዝቡን ነው የሚጠብቀው። በብሔር ሊናቆር ይችላል የሚለው የህገ ወጦች አጉል ምኞትና ፍላጎት እንጂ በታሪኩም ተከስቶ አያውቅም። አሁንም ቢሆን ሰራዊቱ በተረጋጋ መንገድ ችግሩን ይመለከታል። ከዚህ ጋር ተያይዞ የሚከሰት ሁኔታም ካለም በብቃት ግዳጁን ይወጣል። አሁን በሰራዊት ውስጥ ያለው ሁኔታ የተረጋጋ ነው። ትልቅ ሀዘን ነው። በጣም የሚወደውን መሪውን አጥቷል። ሁለቱም መሪዎቹ በሰራዊቱም ጊዜ ከትጥቅ ትግል ጀምሮ ሰራዊቱን የመሩ እያዋጉ የተዋጉ ጀግና መሪዎቹ ናቸው። በጣም ከፍተኛ ሀዘን ይሰማዋል። ነገር ግን ሀዘናቸውን በሀዘን ስሜት ብቻ ሳይሆን በቁጭትና በእልህ የበለጠ አንድነቱን አጠናክሮ የተረጋጋች የተሻለች ሀገር የመፍጠር ስራውን አጠናክሮ ይቀጥላል። እስካሁን ድረስም በታሪካችን እንደዚህ አይነት ሁኔታዎች ባጋጠሙበት ወቅት ውስጣዊ ችግሩን አይቶ ለማስተካከል ያስችለዋል። ከሁሉም በላይ ግን ጽናቱን የበለጠ አጠናክሮ አንድነቱን የበለጠ አጠናክሮ መጥፎ የሚመኙለትን ጥላቶቹን የማሳፈር ጠንካራ ታሪክ ያለው ስራ ነው። የኢትዮጵያ ሕዝብ በዚህ በተፈጠረው ሁኔታ እንዲረጋጋ በሰራዊት ውስጥ ያለው ሁኔታም የሚያሰጋም እንዳልሆነ በዚሁ ለማስገንዘብ እወዳለሁ። በመጨረሻም ይሄ አደጋ በሕዝብ ላይ የተፈጠረ አደጋ ነው። በመንግስት ላይ የተፈጠረ አደጋ ነው። የተፈጠረም አደጋ ነው። በአጠቃላይ የሀገር አደጋ ስለሆነ ሁሉም ሰራዊት፣ ሁሉም ህዝብ ይህን እኩይ ተግባር በከፍተኛ ደረጃ በማውገዝ ለዚህ እኩይ ተግባር የተሰለፉ ወገኖች በሙሉ በህግ እንዲጠየቁ የማድረግ ስራውን ከሰራዊቱም ትብብሩን እንዲያደርግ በዚህ አጋጣሚ ጠይቃለሁ። አመሰግናለሁ።